ቀደም ሲል በትግራይ በነበረው ኦፕሬሽን የተከተከተ ያለው የጁንታ ኃይል ሁመራን በመናጠቃበትና በመንዝበት ወቅት የማይካድራን ህብረተሰብ ጫፍጭፎ ወደ ሱዳን ያመለጠ ኃይል እንደነበር እናስታውሳለን። ይሄ ኃይል በሶስት ግሩፕ ተደራጅቶ ወይም ደግሞ አቀናባሪነት ወደ ሀገር ውስጥ ለመግባት ለወራታት ከፍተኛ ዝግጅት ሲያደርግ እንደነበር መከላከያ መረጃው ነበር። ይሄ ቡድንም አንዱ አሜሪካን ቀደም ብሎ የመከላከያ ሰራዊት አባል በነበሩ ሀገርን ወክለው በሄዱ ከሃዲዎች የሚመራ አሜሪካን ያለውን የጁንታ ደጋፊ የሚያስተባብር ሌላው ካርቱም ተቀምጦ እዛ ያለውንም ያስተባበረ ይሄን ኃይል የሚያደራጅ የሚያሰለጥን የነበረ ከሀገር ውስጥ ካለው የተበታተነ ሽፍታ ቡድን ጋር በማበር ይሄን ኃይል ወደ ሀገር ውስጥ ለማስገባት ሙከራ በተደጋጋሚ ሙከራዎች እና ቅዶች እንደነበሩት እናቃለን። በዚህ መሰረት ቅድሚያ ከሁለት ወር በፊት በሀገር ውስጥ ያሉ ተበታትነው ተደብቀው ያሉ የጁንታ አመራሮችን በሱዳን ለማስወጣት ይሄን ኃይል ማስገባት ስለነበረበት ይሄን ንቅድ ይዞ ነው የተነሳው። ይሄ በጀግናው ሰራዊታችን ቀንና ማታ ያለ እረፍት በሚያደርገው አሰሳና ደፈጣ ማስወጣት አልቻለም። ወደ ነበረበት ወደ ዋሻው ወይም ወደሚደበቅበት ቦታ ነው የተመለሰው አመራሩ። ሆኖም ግን የመጨረሻ ሙከራ እናድርግ ብለው ከሱዳን ተነስተው ወደ አምዳይት የሚባል አቅጣጫ ሁመራን መነሻ አድርገው ወደ ሀገር ውስጥ ሊገባ የነበረ ኃይል ሙሉ በሙሉ ተደምስሷል። ይሄ ኃይል 320 አካባቢ ይገመታል። ከፊሉ በውሃጥም እዛው መንገድ ላይ ተንጠባጥቦ ነው ያለቀው። ከፊሉ የሚያዘው ተይዟል። እጅም የሰጠው እጅ አልሰጥም ያለው ደግሞ ሰራዊታችን ባደረገው ስምሪትና አሰሳ እንዲደመሰስ ተደርጓል። በዚህ ወቅት በርካታ ንብረቶች አሉኝ ከመላቸው የኢትዮጵያ ጣላቶች የሰበሰባቸው ወደ ሀገር ውስጥ ሊያስገባ የነበረው በርካታ ትጥቆች፣ የሳተላይት ስልኮች፣ የግንኙነት ሬዲዮኖች እና መዳኒት ለሀገር ውስጥ ላለው አማራር መዳኒት ይዘው ነው የመጡት። ይሄ ሙሉ በሙሉ በሰራዊታችን ስር በቁጥጥር ስር ውሏል። ይሄ በእንዲህ እንዳለ ጁንታው ከጥቂት የሱዳን አማራሮች የሱዳን ጀነራል መኮንኖች ጋር በመተባበር የድብቅ የኢትዮጵያ ጣላቶች ጋር በጋራ በመስራት የጋራ ስምምነት የሚመስል ወታደራዊ ሚስጥር ወደ ጁንታው የተላከ እሱም በቁጥጥር ስር ውሏል። ይሄ ከፍተኛ ድል ነው ለሰራዊታችንም ለሀገራችንም። በመሆኑም አሁንም ይሄን ኃይል የሚደግፍ ከኋላ የቀረ የተደራጀ ሊመጣ ያሰበ ኃይል አለ? አሁንም ከመጣ እኛም እንደወትሮ እንጠብቀዋለን። የተቀረው ወደ ሀገር ውስጥ ሊገባ የሞከረው ኃይል በማንኛውም ጊዜ በሰራዊታችን ሌት ተቀን ብርታት አገር ውስጥ ያለው መውጣት አይችልም። ከውጭ የሚገባውም እየገባ ያለውም የመደምሰስ ስራ ተጠናክሮ ይቀጥላል። እና አመሰግናለሁ። ጥያቄ እንግዲህ ጁንታው በደንብ ተቀጥቅጧል፣ ተደምስሷል። አንዲት ነገር ግን እስካሁን የጁንታው ትልቁ አቅሙ ያልተነካ አቅም አለ። ይሄ አቅም ምላሱ ነው፣ ውሸት ፕሮፓጋንዳው። ይሄ አቅም እንግዲህ ከውጭ ያለውም የሀገር ውስጥ ያለውም አክቲቪስቶች ቀደም ብለው በገዙት በገንዘብ አቅም የገዟቸው የውጭ አክቲቪስቶችም ጭምር የተለያየ ፈጠራዎችን እየፈጠሩ ሰራዊቱ ያላደረጋቸውን እንዳደረጋቸው የሌለ ኃይላቸውን እንዳላቸው አድርገው ያባዙ ድል ያላደረጉትን ድል አድርገናል እያሉ ህዝቡን ያደናግሩታል። አሁን ያለው የጁንታ ኃይል እንኳን ሰራዊቱን ሊደመስስ ወይም ሊያጠቃ ለራሱም የሚበላውም የለውም። የተወሰነ ከመንግስት ከዚህ የሚደግፈውን የእርዳታ እህል ከህብረተሰቡ እየቀማ
ወይም ያስገደደ ወይም በፍላጎት እየለቀመ ሰንዴ እየቆላ ነው ወዳውዲ እየተንቀሳቀሰ ያለው አይታችሁ ከሆነ በሚዲያም አልፎ አልፎ በራሳቸው የሚለቁት መጀመሪያ ከነበረው ምቾት ወርደው ወርደው አሁን ጫማቸው ማልቆ በግር መሄድ ጀምሯል እንግዲህ ከነበረው የቪኤት ወደ ሲኖትራክ ሄዱ ከሲኖትራክ ወደ አህያና በቅሎ ሄዱ ከዛ ወደ እግር ጉዞ ጀመሩ ይሄ እየተደበቀ የሚሄድ ኃይል በምን አቅሙ ነው ተመልሶ የመከላከያ ኃይል ሊደፈር ወይም ደግሞ ሊያሸንፍ የሚችለው በመሆኑም የኛ የኢትዮጵያ ሰራዊት ፊት ለፊት የሚቆም ማንንም የወያኔ ኃይል የለም በመሮጥ ወይም በመገስገስ በመደበቅ የሚንቀሳቀስ ኃይል ብቻ ነው ያለው ይሄ ደግሞ የመልቀም ስራው አሁን ተጠናክሮ እየቀጠለ ነው ግለሰቦችን የሚፈልግ ስራ ነው እየሰራን ያለ ነው ግለሰቦቹንም ደግሞ ተደብቀው ካሉበት እስከምናገኝ ድረስ ከማንኛውም አሉባልታና የውሸት ሚዲያዎች የውሸት ፈጠራዎች ህብረተሰቡ ይሄን ባይከተል የሚል ማሳሰቢያ ጭምር ነው ለመስጠት እንፈልጋለን። ጨርሰናል።